ጤና ይስጥልን ተመልካቾቻችን ከኤንኤን ቴሌቪዥን የሰዓቱን ዋና ዋና ዜናዎችን ነው ናርዶስ መከተነኝ አርጆ ደደሳ ስኳር ፋብሪካ ስኳር ማምረት አቆመ የሰራተኞች የመደራጀት መብት በአሰሪዎቻቸው እንቅፋት እየገጠመው ነው አለ የኢትዮጵያ ሰራተኛና ማህበራት ኮንፌዴሬሽን በልማት ምክንያት ለሚፈናቀሉ ዜጎች የሚሰጠው ካሳ በዘላቂነት እንዲያቋቁማቸው በሕግ ድጋፍ መታገዝ አለበት ተባለ። የሶማሌው ፕሬዝዳንት መሐመድ አብዱላሂ ፋርማጆ ኢትዮጵያን ሊጎበኙ ነው። በደቡብ ሱዳን የዘለቀው ብጥብጥ መቋጫ እንዲያገኝ ሱዳን ጣልቃ ለመግባት መዘጋጀቷን አስታወቀች። ለሶስት ዓመት በዘለቀው የደቡብ ሱዳን የእርስ በርስ ጦርነት በሺዎች የሚቆጠሩ ሕይወት ሲቀጠፍ በሚሊዮን የሚቆጠሩትም ቀያቸውን ጥለው ተፈናቅለዋል። ወደ ውጪ ከተላኩ የኤሌክትሪክና ኤሌክትሮኒክስ ምርቶች 20.9 ሚሊዮን ዶላር ገቢ ተገኝቷል ተባለ። የብረታ ብረትና ኢንጂነሪንግ ኢንዱስትሪ ልማት ኢንስቲትዩት ባለፉት 9 ወራት ወደ ውጪ ሀገራት ከተላኩ የኤሌክትሪክና ኤሌክትሮኒክስ ምርቶች 20.9 ሚሊዮን የአሜሪካ ዶላር ገቢ መገኘቱን ገልጿል። ታንዛኒያ ከኬንያ ምንም አይነት ሸቀጥ እንዳይገባ እገዳ ልትጥል ነው። ኬንያ የፕሬዝዳንት ማጉፋሊ መንግስት እንዲህ ያለ ውሳኔ ላይ የደረሰው ኬንያ ከታንዛኒያ የሚገባ ነዳጅ ላይ እገዳ በመጣሏ ነው። የቻይና ተመራማሪዎች የደም ጠብታን በመውሰድ የካንሰር ምርመራ ማድረግ ይቻላል ሲሉ በጥናታቸው አመለከቱ። ተመልካቾቻችን ከኢኤንኤን ቴሌቪዥን ለሰዓቱ ያዝናቸው ዋና ዋና ዜናዎች እነዚህ ነበሩ። ናርዶስ መከተ አብራችሁ ነበርኩኝ። መልካም ጊዜ።